በዞኑ ቃጫቢራ ወረዳ ዋላና ቀበሌ የበጋ መስኖ ስንዴ አምራች አርሶ አደር አዳነ ሄራሞ እንደተናገሩት የአርሶ አደሩን ሁለንተናዊ ተጠቃሚነት ለማረጋገጥ እየተደረገ ያለው ድጋፍ በበጋ መስኖ ልማትም ተጠናክሮ እንዲቀጥል ጠይቀዋል። የመንግስትን ፖሊሲ በተግባር አምርተን ውጤታማ ለማድረግ አገራችንን ስንዴ ልመና ለማስቀራት ያው በዚህ ምን ይታገለው ምርቱ በሚጠበቀው ልክ እንዲሆን መንግስት የአረም መከላከያና የውሃ ፓምፕ ድጋፍ እንዲያደርግላቸው የጠየቁት አቶ አዳነ ድጋፉ የሚከተል ከሆነም የስንዴ ለመናን ማስቀረት የሚችል ምርት የማምረት አቅም እንዳለም ተናግሯል። ስንዴ የውጪ ስንዴ እኛ በግላችን ሁሉም አርሶ አደር ቢያመርት በእያንዳንዳችን ጓሮ ካለ እያንዳንዱ አርሶ አደር አንዳንድ ሸራ ገበያ ማቅረብ ከቻለ ያው ከልመና ወዳላለ ማለት ያው ፍላጎቱ አለ። የቃጫቢራ ወረዳ ምክትል አስተዳዳሪና የግብርና ጽህፈት ቤት ኃላፊው አቶ አክሊሉ ሙላቱ በምርት ዘመኑም በወረዳው በበጋ መስኖ ለማልማት የታቀደው ሙሉ በሙሉ መሳካቱን ተናግረው በተግባር ወቅት በአርሶ አደሩ ዘንድ የሚገጥሙ ማነቆችን ከሚመለከታቸው ባለድርሻ አካላት ጋር በመሆን እንደሚፈታም አስረድተዋል። እያንዳንዷን አግሮኖሚክ ፕራክቲሷን ከላይ እስከታች በተቀመጠለት አግባብ 67.597 ሄክታር በማከናወን 100%ን አቺቭ አድርገናል ማለት እንችላለን። በአንዳንድ አርሶ አደሮች ዘንድ በበጋ መስኖ ልማት ዙሪያ የነበረው የግንዛቤ ውስንነቶች ተፈቶም የህዝቡን የምግብ ዋስትና ለማረጋገጥ እየተሰራ እንደሆነም ጠቁሟል። እነዚህን የምዕራባውያንን ተልእኮ ማክሸፍ ስንችል ኢትዮጵያን መራን ወይም አንድ ምዕራፍ አሻገርን የምንለው ስለሆነ በዛ ልክ ሁሉም አርሶ አደር ተንቀሳቅሶ ባለሙያም አመራሩም በዚህ ልክ በቁርጠኝነት እየሰራ ስለሆነ የጋራችን የሆነችውን አንድ ኢትዮጵያን ወደፊት እንድትደርስ እንዲያደርግ ጥሬን ማስተላለፍ ነው የፈልገው። የከምባታ ጠምባሮ ዞን ግብርና መምሪያ ኃላፊ ወይዘሮ ማንደሬ ጌታሁን በምርት ዘመኑ በዞኑ በበጋ መስኖ በስንዴ ለመሸፈን ከታቀደው ማሳ እስካሁን ከ310 ሄክታር በላይ መሬት በዘር መሸፈኑን ተናግረው በዞኑ የተለዩ 923 አርሶ አደሮችን ወደ ተግባር ማስገባት ተችሏልም ብለዋል። ልለማ ይችላል ተብሎ 1189 ሄክታር ለማልማት እቅድ ታቅዶ ወደ ተግባር ተገብቶ ነበር። ወደ 923 አርሶ አደር በስም ዝርዝር በመለየት እቅድ ታቅዶ ወደ ተግባር ተገብቷል። እንደኛ አካባቢ ስንዴ በበጋ መስኖ መዘራት አለበት የሚል ስለነበረ ይህንን ተግባራዊ ለማድረግ እንቅስቃሴ ተደርጎ እስከ 18/04/2010 እስካለው ድረስ ወደ 310 ሄክታር በዘር መሸፈን ተችሏል። በዞኑ በሚገኙ 5 የመስኖ አማራጭ ወረዳዎች በተደራጀና በተቀናጀ መልኩ እየተሰራ ነው ያሉት ወይዘሮ ማንድሬ ለምርት ውጤታማነት ማነቆ የሚሆኑ የግብአት የኬሚካልና የውሃ ፓምፕ ጥረቶችን ለመቅረፍ ከክልሉና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እየተሰራ ስለመሆኑ አስረድተዋል። ክትትል በሚናደርግበትም አርሶ አደሮች ትክክል ነው እያነሱ ነው። የውሃ ፖቴንሻል አለ፣ የፓምፕ ጥረቶችም ጭምር እንዳለ ይነሳል። ከዚህ መነሻ አንዳንድ ወረዳ ላይ በተለያዩ ፕሮጀክቶች የገቡ ፓምፖችን ለዚህ ተግባር እንዲያውሉ የማድረግ ስራ እየተሰራ ነው። ከዛ ውጪ አብዛኛው አካባቢ ላይ አርሶ አደር ተደራጅቶም ጭምር ለዚህ ተግባር ማዋል አለበት። በጋራም ቢሆን በአንድ አካባቢ ላይ ያለው አርሶ አደር በጋራም ቢሆን ገዝቶ መጠቀም አለበት የሚለውን የግንዛቤ ስራ በስፋት እየሰራን ነው። የበጋ መስኖ የህልውና ጉዳይን ያሉት ኃላፊዋ ወቅታዊ ሀገራዊ ሁኔታን ታሳቢ ባደረገ መልኩ በማምረትም ስንዴን ሰጥተው ነጻነታችንን ለመንፈግ ለሚፈልጉ አንዳንድ የምዕራባውያን ሀገራት ክረምት ከበጋ ሰርተን የህዝባችንን የስንዴ ፍላጎት በበቂ ደረጃ በመመለስ ለየትኛውም ጫና የማትንበረከክ ሀገር እንገነባለንም ብሏል።